በኢትዮጵያነት ታውቋል እና ነገሮችን ተገዝብትል ጥሩ ነው ሰው ያነሱ ላገሪቱ ባቅማቸው የለፉና ፕሮፌሰር ብርሃኑ ነጋን መሳደብ ሌባ ማለት ከየት የመጣ ንግግር ነው ላንተ ይበጃል ወለት እንደው ጥሩ እኮ አይደለም እንደው ላንተ ለክብር ማለት ነው ፕሮፌሰር ብርሃኑ ነጋን ያግንቻው አላቅም ግን ባደረገው በሰራው ስራ ማደንቀው ሰው ነው እንዴው ማድነቁም ባይቀር ዝም ነው የሚባለው እኮ እንዴው በጠራራ ጻያ አውርዶ እንዴው በግድ ትልቁን ሰው ይወረድ ብሎ መሳደብ ጥሩ ነው ጥሩ አይደለም ጥሩ አይደለም ለህሊናየ እኔ አንተ መጠብቀው ከዮሴፍ ይጥማ መጠብቀው ጥሩ ኢትዮጵያውን ሰበካ ነው አማራውን ተረጋጉ ኦሮሞውን ተረጋጉ ትግሬውን ተረጋጉ ያቺ ሀገር ትልቅ ክብር ያላት ሀገር ናት በክብሯ እንድትኖር የሁላችንም መረጋጋት ያስፈልጋል ነው በቃ እዚህ አነሳል ተጠብቀም ነበር ግን እንደፈለገ ፍልስፍናውን ተውት ለከፋው ማን እንደሆነ ይገባኛል ፍልስፍና አይደለም ፍልስፍና ሳይሆን ነገሮች ግድ የለም ምንም ያልፋል እኮ የሁሉ የደዘ ዘመን ያልፋል በተረፈ ደና ናችሁ ደብረጺ እንዴት ነው ደብረጺ እኔ ደብረጺን ሳነሳ ነው ሙድ የሚነቃነቀው ናይ ደብረጺ ስንት ሰዓት ሆነ ባካችሁ ደብረጺ ኢትዮጵያውነት ያዋጣል እናንተ አበዳችሁ ሱዱ አማራ ማለት አማራ ሳትሆኑ አማራ ነኝ ብላችሁ አማራውን ለማስጠላት ልታስበሉት አማራውን የተነሳችሁ ወሮበሎችም እንድታውቁት እውነተኛ አማራን የምትሉትም እንድታውቁት እውነተኛ ትግሬ እውነተኛ ኦሮሞ እውነተኛ አማራ የሚባል የለም እውነተኛ ጉራጌ የሚባል የለም ሁሌ እንደምናገረው አይ ሪፒት ዲቨርሲፋይድ የሆነ ዘራችን ተቀላቀለ ህዝቦች ነን ናው መሳደብ ማንን ማዋጣም የሰራን ሰው ማድረቅ ባናደንቀው እንኳን ሊቭ ሂም ኦር ሊቭ ሄር አሎን እና ዛሬ በኢትዮጵያ አንድነት የሚያምነውን ኃይል አሳፍሮ ዝም ለማስባል እኔ በኢትዮጵያውነቴ ከእግዚአብሔር ቀጥ የማምንበት እንደው እግዚአብሔር እንኳን አይቼው አላቅም ኢትዮጵያን አይቼ አታውቃለሁ ስለዚህ ኢትዮጵያውነቴን በጣም አመልከዋለሁ የሚያዋጣኝ ምስሉ ነው ሌላ ምንም አማራነት ያዋጣኝ ትግሬነት ያዋጣኝ ኦሮሞነት ያዋጣኝ ጉራጌ ብንሻን ምንም ነገር እቻውን ግልብ ግልብ ሁሉ ቴምፖራሪ ናት ኮንዲሽናል ናት አያችሁ ኮንዲሽናል ነው ኦኬ ኮንዲሽናል ስለሆነ የትም ኮንዲሽናል የሆነ ነገር የትም ያዋጣ አያዋጣ ምንም የትም አያደርስም ዝም ብሎ ሱፐርፊሻል የሆነ እዚህ ላይ አሁን አንድ ነገር ሪሊ ያልሆነ ነገር ብሰራ ይቀለጣል እውነታውን ሲሰሩ ሲጀምሩት ነው የሚደነቀው እና በዚያ መልኩ እንሂድ በዚያ መልኩ እንሂድ ኢትዮጵያውነት ዘርን አጥብቆ የሚይዘው በኢትዮጵያውነት ተስፋ የቆረጠ ሰው ነው አሁን በአሁኑ ሰዓት ኢትዮጵያውነት ደግሞ የነገሰበት ከላይ ከመንግስት መዋቅር ጀምሮ እስከ ታች ያሉ ኢትዮጵያውነት ነው የሚሰብኩ ስፔኩሌት እያደረጋችሁ ኔጌቲቪቲ ቻርጅ ሆናችሁ ግን አይ እንዲሁ ነው ኦሮሞዎች እንዲያርገው ኦሮሞዎች ዘረኞች ናቸው የአማራ ዘረኛስ እንዴት ይሆን? የትግሬው ዘረኛስ? ደም በውጭ ሀገር በአገር ቤት አለ በውጭ ሀገር ያለ የፌስቡክ የአማራ ዘረኛ እንዴት ነው አፋችሁ የምትከፍቱት እስኪ? ስደቡኝ ብትሰድቡኝ እኔ አንደኛ ወያኔ አልምዶኛል ስድብ ስድብ ለምጀው ምንም እኔ አንድ ሰው ሲሰድበኝ ምን ያህል እንደበለጥኩት ኢንተሌክቹዋሊ ፊዚካሊ ሞራሊ ስፒሪቹዋሊ እንዴት እንደበለጥኩት ነው የሚገባኝ ብሰርው ይነጣጣ ያለኝ ኢትዮጵያውነት ያዋጣል ናው ዝም ብሎ ሰው ማረ አገር ዮሴፍ ይጥናቆ አዲፓ ይገልበጥ ነው ያማራ ህዝብ ተነሳና አዲፓን ገልብጠው ነው ይገለበጥ አይችልም የታጠቀ የተደራጀ ህዝብ ደጋፊ ያለው እኔ ዛሬ ሳንታመስ ስሰርበ ነበር ድርጅት አሁን ግን መደግፋቸው ነኝ ይገለበጥ የሚባል ነገር የለም አገር ነው ኢንክሪመንታሊ የሚለወጡ ነገሮች ይኖራሉ ይለወጣሉ ከዚያ ውጪ ግን ለዚህ ውጤት ያበቁን ሰዎች ምን ጊዜው ተመስግነው ነው ያዘው ልቀቀው በውጭ ሀገር በፌስቡክ እንደዚህ ምን ነውና ትክክል አይደለም ሌላው እንደገና ደግሞ ኢታስ ኮንሲኩዌንስም አለው እያችሁ በዚህ በውጭ ሀገር አፋችን እንደዚህ እንደፈለገንትን በዘረኝነት በጎጠኝነት በጣም ካከረር ነው ያለው መንግስት we are liable to be subject በዚህ በሌጋል አክሽን ባል ካለው መንግስት ጋር የናበይ መንግስት ግንኙነት ማድረግ ነው ምንም ምክንያቱም ዘረኝነት ነው ምን ሰውቀው
አዎ ካናዳ ለቀመት እስራኤል አሜሪካ ለቀመት ወያኔ ከወደቀ በኋላ በዘረኝነት እናረጋው እንት ትክክል አይደለም። በወያኔ ጊዜ ዘረኝነት ነበር። ና መረጋጋት ጥሩ ነው። ሌላው በሳት በኩል ያለው ጭቅጭቅ አሁንም እንደቀጠለ ነው። ግን አጭና አጭብ ያልሆነ ኃይል አለ። አያችሁ ኤርሚያስ የሰራው ስራ በትክክል በረከት ሰሞን እንደሰራው ነው መቆጥረው። የሰራው ያቺ ስትራቴጂዋ ልንዘረፍ ልንመታ ምናምን አመልጠን ምናምን በኮማንዶ ምናምን ያልካት ውሸት ናት። በበለጠ መጣበታለሁ በማስረጃ ውሸት ነው። ፖሊስ ሪፖርት አድርገ ሊሆን ይችላል። እዚህ ላይ ጠርቼ ፖሊስ ሪፖርት ማድረግ ይችላለሁ። የሆነ ሰው ሊመታን ፈልጎ በዚህ ላይ እየተኮሰደ ማለት ይችላለሁ። የአካባቢውን ዊትነስ ቢጠይቅ አልሰማንም ይሉታል። ግን ማይ ወርድ አጌንስት ኢንቪዚብል ኢንዲቪጁዋል ሪፖርት ማድረግ ይቻላል። ያን ዘለት ቀርት ይችላል። ውሸት ነው። ያን የማድረግ የሞከርከው እሳት ይሄ የተጠናከረው እሳት ብንሳ ያጀና የሚመራው ወይም ደግሞ ሌሎችን ስማቸውን ለማጥፋት ነው። እና ይሄ የነቃንበት የተበላ ወያኔ መቀሌ ተጠቅሎ ሲገባ የወደቀ ፕሮፓጋንዳ የወደቀ ስልት ነው። ህወሓታዊ ነው። ወያኔ አይጥ ሆኖ ሲመጣ አውቀዋለሁ። እንቁራሪት ሆኖ ሲመጣ አውቀዋለሁ። የፈለገው ተአምር ኤርሚያስ በወቅቱ ሰርታል። አዎ ግን ስትራቴጂ ነበረህ። የነበሩ ሰዎችን እዚያ እሳት በግላቸው የሚያደርጉትን ስብሰባ ሁሉ በግድ በድብቅ ትቀርጽ ነበር አይደለም እንዴ? ነው እኔ የሚገርመኝ ግን የሪዮት ያንተ አስሮ በከሯሪ የከፈላይ ሰው ከዚህ አዳ መደብለቁ ይሄ ተቦርነ የሚባል ደግሞ ምነካው ነው የምለው እኔ። አሁን የተቦርነ አይገባኝም። ያ ደግሞ ማን ነው የኔው? ማን ነው እንተና ይሄ ማን ነው? ጠይሙ አባ። እና እንዲህ አይነት ውንብድና አቁሙ። በራሳቸው እዚያ መስራት ትችላላችሁ። ሌላ ግን ዝም ብሎ አርባ ማውራት የሌለ ሽብር ሽብር የጌታቸው አሰፋ አቅፍ ነው የረዳችሁ ነው የገባችሁ። ጌታቸው አሰፋ ማን ስፖንሰር 100 ሺህ ብር ተዋጣለ ምናምን አይደለም። ጌታቸው አሰፋ ና የተጋሩትታ ገንዘብ እየላከ ነው እናውቀዋለን። ግን ከኢትዮጵያ ሕዝብ እይታ ድብቅ ሊሆን አይችልም። ተጠንቀቁበት። እና ውሸት ጥሩ አይደለም። እውነት በሀቅ መስራት ነው። የምን ውሸት ደግሞ የምን ደግሞ በአሜሪካን ሀገር አሁን እዚህ ተንጋልዬ ብተኛ ማን አባቱ ነው የሚነካኝ? እስኪ ማን ዝም ብሎ አይደለም። እኔ አሁን ጌዶ የሚባለው ደንበኛ በቃ እንትን የሚባለው ሰፈር ገብቼ ወጥቼ አውቃለሁ፣ እገባለሁ። ምን አድርጎ እነሱ እርስ በርስ የሚጣሉት አንድ ነገር በቢዝነሳቸው ከገባ ነው። የሚሰሩት ስራ ካለ በዚያ ውስጥ አብረ ከገባ ኦፍኮርስ። እዚያ ውጭ ግን በዚህ ላይ የሚያልፈውን ሰው ብር አምጣ ቦርሳ አንስጠኝ ብሎ መጦ በመሳሪያ አራ እንዲያው የሌለ ነገር እና ውሸት ነው። እኔ እናንተ ጋር እንደምሳፈተው ከእነሱ ጋርም አለው። ስፓኒሹ በሉት፣ ነጩ በሉት፣ ጥቁር በሉት፣ ሁሉ ጋር ነው የምኖረው። ማንም ሰው እንዲያርጎ ነክቶኝ አያውቅም። ሞኒኝ እና የሌለ ነገር ውሸት ናት። አሁን ያ ማን ነው እንትኑ ማን ነው ሀብታሙ ጩኸ ነው እግዚአብሔር ብዬ ያልጮኩትን። የእኔ እኮ ነገር ይገርመኛል። የእኔ ጣፈንታ ስንቱ ያልጮኩለት የለም። ጩኸ አስፈትቼ እዚህ ሽካጎ እንኳ መጥቶ እና ምሳ ቁርስ ልጋብዝ ስለው እንግዲህ አንዳንድ አፍ ዘረባ አፍላፊ ስለምናገር ወያኔዎችን ፈርቶ ሊሆን ይችላል። አይዶን ነው ግን የሚፈራ ሰውም አይመስለኝም። ጊዜ ስለሌለው ብዬ ነው። አይ ጌቭ ሂም ዘ ፖዚቲቭ እንትኑ ይህን በነፊት ኦፍ ዘ ዳውት ያንን ተነስቶ ሄደ። አላዳረሰውም ጊዜ። አሁን ስሰማ ሌላ ናይ መጭበርበር አብይ የሚቃወም ሰው እኔ የፈለገው እናቴ መቃብር ብትነሳ አብይ የሚቃወም ሰው አልቀበልም። የለም ዲሞክራሲ አሁን በሰርድ ወለድ እንደ ኦቨርናይት ዲሞክራሲ ይሆናል? አመታችን እኮ ነው። አቤት ዲሞክራሲ ዩሲ ዲሞክራሲ ህግ ነው ሁልጊዜ። አሁን ሰለጠኑ በሚባለው ሀገር በርትቶ የምታዩት
ይሄ ዱ ፕሮሰሱ ጀስቲስ ሲስተሙ ሰምሃው ፌር ነው እንጂ አብሶሉት ዲሞክራሲ የሚባል ዲሞክራሲ ኢትዮጵያ ምንድን ነው? እንደውም ጠቅላይ ሚኒስትር ዶክተር አብይ አበዛው የዲሞክራሲውን አበዛው። የህግ የበላይነት ነው ማምጣት ያለበት። ዲሞክራሲ ምንድን ነው? እና ሸር አርጉት እስኪ እናንተ ደግሞ ወያኖች የገባችሁም እንግዲህ ቀዝቀዝ እንድትሉ ድግምት እየተደገመባችሁ ነው። በርቱ፣ የትም አደርሱም። ትግራይን እንገነጥላለን ምናምን ማስፈራራት፣ ትግራይ እኮ ከሌላው ዓለም ጋር ቢዝነስ ቁርኝት ካላልገች መኖር አችልም። አማራው፣ ኦሮሞ፣ ጉራጌ ወገብ ነው እኛ ጋር ነው። እኛም ደግሞ ያለ ትግራይ አንኖርም። ደብረጺ ጉሮሮን ዘግቶ የጣለና ዝም ብለህ እኮ ነው። መሀይም አየህ፣ መሀይም ፒኤችዲ ከያዘ እንደዚህ ነው የሚያስበው። ሴልዝ ኖ ራሽናል እንትን ስትራቴጂካል ቲንኪንግ የሚባል አለ። የለም እኮ አየህ። ደብረጺ ተረጋጋ። አብያችን ስታይ አብያችን ትደግፋለ። እዚያ ስብ ቀለዋይ እንታይ ዝባል በትግርኛ እና ይህን ይመስላል። እነ ኤርሚያስ ነቄነን አያችሁ፣ ፋራ እስኪነቃ ድረስ ነው የሚበላው። እኔ ከነቀው በኋላ ማንም አይመጣም። ነቅቻለሁ። በቃ የሌለ ነገር ነው። ውሸት የሌለሽ ነገር መለመኛ ናይ መለመንቲ ተዘጋጅታ ነው ያችን ትሯ። አንተ ደግሞ አንተ የዞረበት ሰውዬ ፊት ቁጭ ብሏል። እና ተረጋጉ። ሌላ ያበዳችሁ አማራ ነኝ ብላችሁ በፌስቡክ ዘራፍ ያዙት፣ ልቀቁት። በቃ አማራው ሊረሸን ነው፣ አማራው ሊረሸን ነው የምትሉ ውሸት። አማራው ያለ ትግሬ አይኖርም። ልብ አድርጉ። ይሄም ስትራቴጂካል ቲንኪንግ ይጠይቃል። ይሄም ክሪቲካል ቲንኪንግ ይጠይቃል። አማራው ያለ ኦሮሞ አይኖርም፣ ያለ ጉራጌ ያለ ብንሻንጉሎ አይኖርም። ጉራጌውም ያለ አማራ፣ ትግሬውም ያለ አማራ ያለ ኦሮሞ አይኖርም። ኦሮሞም እንደዚሁ ቫይስ ቨርሳ። አሁን የሚወራ የሚሰበክ ህዝቡ እንዲረጋጋ አመራሮችን እንዲያዳምጥና ግራጁዋሊ ለውጥ እንዲመጣ እንደሚችል ማስረዳት ነው። ለውጥ ነሰንስ አንዳንድ የማይወደዱ ፐብሊክ ፊገርስ ካሉ እነሱ ቀስ እያሉ ይሄዳሉ። ኦኬ። ሌላ ግን አንዱ እኮ ትናንት ጭራሽ ሌላ ነበር፣ ጠቅላላ ሊፈነዳ ነው አርማጮ ሲል ነበረ። ተው እንጂ አርማጮ የማን መሰለ? አርማጮ እኮ የኢትዮጵያ ሀብት ንብረቷ ነው። በጎንደር ክፍለ ሀገር የነበረ አሁን መሆን ያለበት በዘራፊውና በገዳዩ የህወሓት አገዛዝ የተወሰደ ነው። እና ሌላ ነገር ማአት የምታወሩች ፌስቡክ ጥቂት ሰዎች መንግስትና ያላችሁበት ሀገር ሊያስታግሳችሁ ይገባል። አረ በስመ አብ ዮሴፍዬ፣ ምን ነካ ግን? እኔ እኮ ትናንት እኮ ስታወራ ዝም ብዬ ነው ማዳመጥ። ምን ነካው? እግዚአብሔር ስለ ኢትዮጵያ የነበረው ክብር፣ ስለ ኢትዮጵያ የነበረው ሰው አሁን እኮ ምን ሆኖ ነው የሚለኝ? አይ ዶንት ኖ ወይ ስፖንሰር ያደረገ ሰው ትንሽ በጣም እንትን ያለ ይሆናል። እኔ አይ ዶንት ኖ። ግን ዮሴፍ አስብበት ወንድሜ። ትዝ ይልህ እንደሆነ እስራኤል ላይ ያ ወያኔ ሲያስሮጥህ፣ እኔ እስራኤል ያለ የአማራን የጎንደር የጎጃምን ልጆች እንዴት አድርጌ ከጎኑ ቁሙ ብዬ እንደ ላቢ እንዳረኩ ታውቃለህ። አየህ፣ አንተ ጀግና ጥሩ ኢትዮጵያዊ የተከበረ ሰው ነው። ስለ ኢትዮጵያ ነው መስበክ፣ የሚያዋጣ ነው። አንተ ደቡብ አካባቢ ተወለድክ ብሎ የጎንደሩ ሰው አልተወህም። አየህ፣ እርግጠኛ ነኝ እስራኤል የሚኖር ወያኔ ነው እንጂ እንደዚህ ያደረገው። ያን ወያኔ አድነው እስራኤል ሀገር ያሉ በሎ ኢንፎርስመንት በእስራኤል መንግስት ያሉ ሰዎች አናግረውት ሁሉ ያውቃሉ። እና አንተ ጥሩ ኢትዮጵያዊ ነህ። ከአንተ የሚያምርብህ ኢትዮጵያዊነትን ፕሮፓጌት ማድረግ፣ መስበክ፣ ሰው እንዲረጋጋ ሰምሃው እንዲቻቻል። እንዴ የለም እኮ እኔ አሁን እኮ ፍልስፍና አይደለም ሀቅ ነው። አያችሁ፣ አማራ ሆኖ የኦሮሞ ደም የሌለው አለ? ኦሮሞ ሆኖ የአማራ ደም የሌለው አለ? ትግሬ ሆኖ የአማራ አማራ ሆኖ የትግሬ ደም የሌለው አለ? ያገው የብንሻንጉሉ የቅማንቱ ደም የሌለው አለ? ይሄ ፍልስፍና አይደለም። ዚስ ኢዝ ሎጂክ እኮ። እና ይህን ስላሉ በአንድነት የምንሰብከውን ሰዎች አፍ ማዘጋት ሙከራ ማድረግ አንደኛ እኔ የዞረበት ባላገር ታውቃለህ። በቃ የገባው ማንም ከሰማይ እግዚአብሔር ዝም በል ብሎ ቢለኝ ዝም ማለት ሰው ነኝ አልልም።
አለን ቢኮዝ ምናገረው እውነት ነው ብዬ ስለማመን ነው። ማንም ጥቅም አልፈልግም። ዩቲዩብ እዚህ እንዲሰጠኝ አልፈልግም። ማንም እንዲሰጠኝ አልፈልግም። እግዚአብሔር አምላክና ናይ መድኃኔ ዓለም ከበኒ ያህለኒ መድኃኔ ዓለም ጌታ የሰጠኝ በቂ ነው ማለት ነው። ሌላ ወያኔዎች ኤርትራና ኢትዮጵያ አብይና ጠቅላይ ሚኒስትር የተከበረው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይና የተከበሩት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ተቃይመዋል ምናምን እያላችሁ ፕሮፓጋንዳ የምታወሩት በነ ኤርሚያስ ምናምን የሚወራው ማለት ነው። አያችሁ ታረትራትራ ጀግኖቹ ገቡ አዲስ አበባ አዘል ሊደርሱት መሪያችን የተከበሩት የኤርትራ ፕሬዝዳንት የተላከ የሀዘን መግለጫ ደብዳቤ ይዘው ጨዋ ቤታቸው እዚያኛው ቤታቸው ተነስተው እዚኛው ቤታቸው ኤርትራ ተነስተው እዚኛው ኢትዮጵያቸው እኛም ደግሞ እንደዚያው እንደዳለን። ፍቅር ማትወዱ ሰዎች የትም ማትወዱም ይህ ዓለም ኖት ኦንሊ ኢትዮጵያና ኤርትራ ሌላው ዓለም ቻይናው ከካናዳው ካናዳው ከአሜሪካው ኢንተርኮኔክትድ አድርጎ ኮላቦሬት ላይ እየሰራ ኤግዚስት ነው የሚያደርገው። ግሎባላይዜሽን የሚባለው ይሄ ነው። ዝም ብሎ እኮ ብቻን እኮ አይደለም፣ ብቻን የሚቆምበት ዓለም አይደለም። አሁን አይደለም ትናንት ነግሬያቸዋለሁ በመጠኑ ግሎባላይዜሽን። ትግራይን የመገንጠል ሀሳብ ያላቸው የዞርባቸው ወያኔዎች ምንድን ነው የሚሉ መሰላቸው? ትግራይ በቃ ሰፊ ሁና እርጉዝ ምናምን የሚሏት አለ። ትልቅ አገር ሁና ትግራይ እንደ አገር እንኳን ትቁም ቢባል ኮላቦሬት የሆነ ኮኦፕሬቲቭ የሆነ ስራ ከሌላው ጋር ያስፈልጋል። ደም ያልተፋላ ማለት ነው። ያ ሁሉ ትግራይ ውስጥ የተሰራ ፋብሪካ የሚያመርተው መሸጥ አለበት። ህዱም ይራገ ያሸቀጥ ወይም አማራው በኤርትራ መውደቅ አለበት። አማራው ወይም ኤርትራው ደግሞ አሜን ብሎ ቢቀበል መሆን አለበት። ግፍ ማይሰራበት መሆን አለበት። አያችሁ? እና አሰብን ይዘን ተቆጻጽርና ሁሉ ተቆጻጽርና ናይ ትግራይ ስለዚህ ሆነ አሰብ ምናምን ከዝባል ነገር እዚ ናይ ቋንቋ ወያኔ ናይ እንታይ ዝባል በትግርኛ እንትን የሚባል አለ። ከዳሚት ናይ ከዳሚት ወያኔ ከዳሚት አቃላቸዋል። ቡና ከዳሚ ወያኔ እኮ እና አሜሪካ ሲመጡ ከዳሚ፣ አረብ ሲመጣ ከዳሚ ቡና። ምን ላርግ እጅ ልጠብ እግር ልጠብ ከዳሚ መንግስት ኔሮ ቅድሜ እጅ በ27 ዓመት ውስጥ አሁን ደግሞ ከዳሚ አቃጣሪ መቀሌ ቁጭ ብላ ማለት ነው። ወያኔዎች ግን እኔ እንድታገኙ እንዴት ነው የምታደርጉኝ? ዘልዝላችሁ ናይ ጥብሲ ናይ ጥብሲ ሸር አድርጉት እስኪ ጓዶች። እኔ ወያኔ ፈን ነው የሚይዝባችሁ ቢኮዝ ባንች ኦፍ ግሩፕ ኦፍ ኢዲየት ወቅቱ አያችሁ። ደርግ የሚባል ጅል፣ የአገር ጅል፣ በዳመናው ሁሉ የተሰቀለ ጅል በዓለም ላይ ቢኖር ደርግ ነበረ። ደርግን ያክል ጅል ሰጧችሁ፣ ቀልዳችሁ በኢትዮጵያ ገብታችኋል። አያችሁ 27 ዓመት ቀልዳችሁ እና አሁን ለደብረ ጽዮን የፈለጋችሁትን ብታወሩ ምን ምትሉ? ዙረን እንቆጣጠር ትግል ሁሉ ጥሪ እያደረጋችሁ ነው አይደለ? ብሔር ብሔረሰቦች ተነሱ፣ ወረራ እናርግ ኢትዮጵያን። ይሄ ለምንድን ማታወሩ እናንተ የአማራ አክቲቪስቶች? ወያኔ ይሄን እንዴት ሊል ቻለ? እውነት የሚያዋጣው አካሄድ ነው ወይ? የሚያዋጣ አነጋገር ነው? በዚህ ላይ ነው ኤምፋሳይዝ አድርጋችሁ ብዙ ዲቴል ማውራት ያለባችሁ እንጂ ገዱን መሳደብ፣ ደመቀን መሳደብ፣ አብይን መሳደብ ወይም ደግሞ ጀነራል አሳምነው ጽጌ ኢህአዴግ አይደለም የእኛ ነው ማለት የእኛ ነው ምንድን ነው? የኢትዮጵያ ህዝብ ነው። እሱን ለጥሎ ለማስመታት ነው አይደለ? ጀነራል አሳምነው ጽጌ ጀነራል አሳምነው ጽጌ እና ድርጅቱ ብአዴን ወይም ደግሞ ያሁኑ አዴፓ ነው ኢህአዴግ ነው ፒሪድ የመንግስት ባለስልጣን ነው። ሌላ አዘባርቁ እቺ የማን ስትራቴጂ እንደሆነ ስለማውቃት ማለት ነው። በማን ትእዛዝ ፕሮፓጌት እየተደረገች እንደሆነ ይህንን ታላቅ ኢትዮጵያውን ለማስመታት ስለማውቀው ማለት ነው። እና ፈንዱ ወያኔዎች መፈንዳት ናይ ፍንዳታ ገለመለ ዝበሃል ስለዝሆነ አጅሁም ትፈነዳላችሁ። ገና እግዚአብሔር መጥቶባቸዋል። በተረፈ አብያችን ደግፍ፣ አዴፓን እንደግፍ፣ ኦዴፓን እንደግፍ፣ ጠቅላላ የኢትዮጵያን ህዝብ የኢትዮጵያን መንግስት እንደግፍ። ደግሜ እናገረዋለሁ፣ ወያኔዎች መፈንዳት፣ አክራሪዎች፣ ዘረኞች መፈንዳት የውሸት የእውነት እኮ አማራው ናችሁ ብትፎገሉ ቅር አይለኝም እኮ የውሸት አማራውን ለማስጠላት
በፌስቡክ ገብታችሁ አዳና እንደው ነው አንተ ደቡብ ነህ የደቡብ ምንድነው ደቡብ ካማራው በምን ያንሳል በምን ያንሳል እንዲህ ብሎ ሚላ አማራ ምን ማን እንደሆነ ያማራ ልጅ ወቆ አንተ ደቡብ አንተ እኮ ኦሮሞ ነህ ኦሮሞዎችን በሌላ ስድብ የሚሳደብ ሌላ ቋንቋ እየጠራ የሚሳደብ አማራ ኡነታ አማራ ነው ብላችሁ ጠይቁ አማራ ማለት ኦሮሞ ደም እንዳለው ስጋ አጥንት ከፋይ ትግሬው ዘር እንዳለው ጉራጌው ትግሬ ሁሉ የኢትዮጵያ ዘር እንዳለው ግን በታሪክ አጋጣሚ በተወለደበት አካባቢ እንዲህ ነው ተብሎ